ሰላም ምርጦቼ፣ እንኳን ወደ የዓለም ምስጢር የዩቲዩብ ቻናል በሰላም መጡ። በዛሬው የፊልም ቅኝታችን በ2017 የተሰራውን ዘ ላስት ዋሪየር የተሰኘውን አስገራሚ ፊልም ለእናንተ ለምርጥ ተመልካቾች ይዤ ቀርብ ያለው። ግን ከእናንተ አንድ የምፈልገው ነገር አለ። እሱም ሁላችሁም እባካችሁን ይህም ቪዲዮ ላይክ፣ ቻናሌንም እንዲሁ ሰብስክራይብ አድርጉኝ። እመኑኝ፣ ቪዲዮ ካልተመቸው መጨረሻ ላይ ላይኩን ታነሱታላችሁ። በፊልሙ ዘና ፈታ በሉበት። ይመቻችሁ። በፊልሙ መጀመሪያ ላይ አንድ ሰው በጫካ ውስጥም ሲሮጥ አስማታዊም ቦታም ይታያል። የዚህ ሰው ስም አሊዮሻ ነበር። ከዚያም ንግሥት ትታያለች። በአስማትም በኩል አሊዮሻን ድንጋይ ታደርገዋለች፣ ወደ ድንጋይም ትለውጠዋለች። ይህ ንግሥት አስማታዊ ቦታ ማግኘት ትፈልጋለች እና አሊዮሻ ስለ እሱ ያውቃል። ነገር ግን ቦታውን ለመጠበቅም ይፈልጋል። ይህንን ለንግስቲቱ ሊነግራት ስላልፈለገ ድንጋይ አደረገችው። የአሊዮሻ ጓደኛ ከንግስቲቱ አምልጦ ወደ ውሃ ውስጥም ዘልቆ ገባ። ንግስቲቱ ብዙ ሰዎችን ከድንጋይም እንደፈጠረች ያሳያል። ከዚያም ዋና ገጸ ባህሪ ኢቫን ይታያል። አስማተኛ ነበር። እናም ከልጅነቱ ጀምሮ ከቤተሰቡ ተለይቶ ይኖር ነበር። ስለዚህ ጉዳይ በኋላ እናውቀዋለን። ኢቫን የተለያዩ የአምልኮ ስርዓቶችን በሚያከናውንበት ጊዜ ሰዎችን ያዝናናቸዋል። ይህ ሙያው ነው። ኢቫን ከትዕይንቱ በኋላ ወደ ቤቱ ሲመለስ አንዲት አሮጊት ሴትን አገኘ። በቅርቡ ወደ ሌላ ዓለምም እንደሚሄድም ትነግረዋለች። ኢቫን አሮጊቷን ሴትም ችላ በማለት ወደ ቤቱ ደረሰ። ኢቫን በቤቱ ውስጥ ብቻውን ይኖራል እና ቤቱን የምትንከባከብ አንዲት ገረድም ነበረች። ከዚች ሴትም ጋር የኢቫንም ስብሰባ ነበር። እናም ለሴትዮዋ በቤቷ ውስጥም ጥቁር ጉልበትም እንዳለ ይነግራታል። ባሏ በጉልበቱ ምክንያት እያታለላት ነው። ኢቫን በዛ ሴት ቤት ውስጥም ጥቁር ኃይልን ለማስወገድ የአምልኮ ስርዓትን አከናውኗል። ሴትዮዋ በምላሹ ለኢቫን ከፍተኛ መጠን ገንዘብም ትሰጠዋለች። አንድ ቀን አንዲት ሴት ሐኪም ስለ አስማቶቹም ስትሰማ ኢቫንን አገኘችው። ለታካሚዋ ለረዥም ጊዜ በነጠላ ሰረዝ ላለች ልጅ እንደሆነ ነገረችው። ዶክተሮቹ እሷን ወደ ልቦናውም ለማምጣትም ይሞክራሉ። ያቺ ልጅ ለማንኛውም መድኃኒት ምላሽ አልሰጠችም። ሴትየዋ ሐኪም ኢቫን ልጁን ለማንቃት የአምልኮ ስርዓትም እንዲያደርግ ጠየቀችው። ኢቫን ልጇን አይቶ ያንን ልጅ ጥሩ ማድረግም እንደማይችልም ተናገረ። እየሄደ ነበር። እናም ኢቫን እንዲሁ በልጁ ላይ መጥፎ ስሜትም ይሰማው ነበር። በልጅነቱ የልጅነት ጊዜውን ያስታውሳል እና በህፃናት ማሳደጊያ ውስጥም ይኖር ነበር። ልጆችም ያሾፉበታል እናም ክፍል ውስጥም ዘግተውበታል። ኢቫንም በፒን እርዳታ በሩን ከፈተ እና አሁንም ያ ፒን አለው። ዛሬም ቢሆን ፒኑን እንደ እድለኛ አድርጎ ይቆጥረዋል። በሬስቶራንት ውስጥ ተቀምጦ ነበር። እናም የሴትዮዋን ባል እዚያ ደረሰ። ኢቫን የአምልኮ ስርዓቱን ያከናወንበት ቤት ባለቤት። ኢቫን ጠባቂዎቹን ሲያይ አላማውንም ተረድቷል። ወዲያው ከዚያ ይሮጣል፣ ወደ ስላይድም ይንቀሳቀሳል እና የሚያስደነግጠው ነገር ከሌላኛው ወገንም ጫካ ደረሰ። ወደዚያ ሲደርስ ኢቫን ሁሉም ነገር ሲደናገጥም አይቶ ነበር እና ምንም ነገር ከመረዳቱ በፊት ሰውየውም ወደዚያ ይደርሳል። ሰውየው በፊልሙ መጀመሪያ ላይ ይታያል። ከንግስቲቱ ያመለጠው ሰውና ሰውየው ኢቫን አሁን በሌላ ዓለም ውስጥ እንዳለም ይነግሯል። ኢቫን ወላጆቹም እንዲደብቁትም ጠየቀ። ኢቫን ሊረዱ አልቻለም። እናም ከዚያ አስማትን በመሄትም ደነገጠ። አሮጌው ሰው ኢቫን ቀለበት ሰጠው እና ይህንን ቦታም እንዲያድንም ጠየቀው። ኢቫን ከአሮጌው ሰው ምንም ነገር ከመጠየቁ በፊትም ቀስት ተተኮሰ። በዚህ ምክንያትም ሽማግሌው ሞተ። አንዳንድ ጠባቂዎች በፈረሶችም ላይ ደረሱ፣ ኢቫንን ይዘው ሄዱ። እናም የንጉሱ ጠባቂዎች ነበሩ። ኢቫንን ወደ ንጉሳቸውም አመጡ። ንጉሱ በእጁ ውስጥ ያለውን ቀለበት እያየ ለኢቫን ምንም ነገር አይናገርም፣ እጆቹንም ይለቃል። ንጉሱ ኢቫን ወንድሙ እንደሆነም ነገረው። በልጅነቱ ጠፋ እና ኢቫንን ከተገናኘ በኋላ ደስተኛ ነበር።
ኢቫንን ለሁሉም ሰው ያስተዋውቃል። ኢቫን በፊልሙ መጀመሪያ ላይ ከሚታየውም ንግስት ጋር እንዲገናኝም ያደርገዋል። አሊዮሻም በአስማቷ ወደ ድንጋይም የለወጠችው ንግስቲቱን ቤተ መንግስቱን ለማሳየት ኢቫንን ወሰደችው። በብልሃትም መቆለፊያ ውስጥም ዘጋችበት። ኢቫን በዚያ መቆለፊያ ውስጥም ኮስቼ ከተባለ ሰው ጋር ተገናኘ። የሰውነቱ ክፍሎች ተለይተው በበረዶ ውስጥም ተይዟል። ሰውየው ኢቫንን እኔ ማን እንደሆን ካውቃለሁ እና ከየትም እንደመጣ ጭምር። ኢቫን ሰውየውም ከመድረሴ በስተጀርባ ያለው ምክንያት ምን እንደሆነ ጠየቀው። ሰውየው አንተ የአልዮሻ ልጅ ነህ አለው። ለዛም ነው ወደዚህ የመጣኸው። በውይይታቸው ወቅትም ሌላ እስረኛ ቀረበ። እሷ ጠንቋይ ነበረች። እናም ከዚያም ኢቫን ሰውየውን ጠየቀው፣ ወደ ዓለሜ መመለስ እችላለሁ? ኢቫን በበረዶስ በተያዘው ሰው በህይወት ለመትረፍ አስማታዊ መሳሪያ እንደሚያስፈልገውም ተነገረው። ያንን አስማታዊ ሰይፍም የሚያገኘው የአልዮሻ ልጅ ብቻ ነው። ሰይፉን አንድ ጊዜ አንስቼዋለሁም ይለዋል። በእርሱ ምክንያትም የማይሞት ሁኛለሁ። ፈረሰኞቿ አጠቁን እና እስረኛም አድርገውኛል። ሁሉም ሌሊት ሲተኛ ሴት ልጅ እስር ቤትም ገባች። ልጅቷ ናሊሲ ትባላለች። እናም ጠንቋዩን በእስር ቤት ውስጥ በአስማቷ ሁሉም ሰው እንዲደክም አደረገች። ናሊ በበረዶ ውስጥም የታሰረውን ሰው እየፈታችው ነበር። የሰውነት ክፍሎችም ትቀላቅለዋለች። ሰውየው ኢቫን ከተለቀቀ በኋላ ከእርሱ ጋርም እንዲሄድ ጠየቀው። ምክንያቱም ኢቫን እንደሚረዳቸውም ያምናሉ። ኢቫን ሻንጣውንም እያነሳ ነበር እና በስህተትም ደውል ተጫነ። ደውሉ ሲደወል ጠባቂዎቹም እዚያ ይደርሳሉ። ናሲ ከጠባቂዎቹም ጋር ታግላለች። እናም ጠባቂዎቹን እያዘናጋቸው ከዚያም አምልጧል። ንግስቲቱ ሁሉም ሰው ከእስር ቤትም እንዳመለጡም ስታውቅ እነሱንም ለመያዝም ተንቀሳቀሰች። እናም ሩቅ ተጉዘዋል። በማግስቱ ንግስቲቱ ይህንን ለንጉሱም ነገረችው። ንጉሱ ወንድሙ በንግስቲቱ እንደተሳሰረም አያውቅም። ንጉሱ ወንድሙ ሰውየውን ሲቃወምም እንደረዳውም ይሰማዋል። በበረዶ ውስጥም የያዙት ሰው ኢቫን፣ ናሊሲ እና ኮስቼም ወደ ጠንቋይም ቤት እንደደረሱ በሌላ በኩልም ይታያሉ። እዚያም ሲደርሱ ኢቫን የጠንቋዩን ቤት በስህተት በእሳት ሲያቃጥሉ ችግር ይፈጠራል። ጠንቋዩ ተናደደ፣ ግን ኮስቼ ኢቫንን ለመፈለግ እንደሚፈልጉም ተናግሯል። ወደፊት ሄዱ። እናም ኢቫን በጉዞውም እየተደሰተ ነበር። አንድ ሐይቅ ደርሰው ከጠባቂውም የተወሰነ መረጃን ያገኛሉ። ናሲ በመልኳም ልታስደምመው ትሞክራለች። ናሊሲ እንደ እንቁራሪት ያለ ፍጡር መሆኑንም ስታውቅ ወደ ኋላ ሄደች። ጠንቋይዋን ራሷን ወደ ቆንጆ ሴትም ቀይራ ትለወጣለች እና ጠባቂው በእሱም ተደንቆ እነሱን ለመርዳትም ተስማማ። ንግስቲቱ እዚያ ደርሳ እንቁራሪት የመሰለ ፍጡር እየረዳቸውም እንደሆነ አወቀች። ንግስቲቱ ይህንን መልእክትም ወደ ንጉሷም ትልካለች። አንድ ዋሻ ደርሰው አንድ ግዙፍ ፍጥርም ተኝቶ ነበር። ሳይረብሹም ወደፊት ይሄዳሉ። ይህ በእንዲህ እንዳለ የኢቫን ስልክ መደወል ጀመረ። እናም ግዙፉም ፍጡር ነቃ። ግዙፉ ፍጡር ኢቫንን ያጠቃል። ናሊሲ እንቁራሪት የመሰለውን ፍጡር እርዳታ ጠየቀች እና በእውነቱ እሱ ባላባት ነበር። ኢቫን ግዙፉን ሴት በዘፈንም ማስደነቅ እንደጀመረም ይታያል። ከዚያ ለመንቀሳቀስም ጊዜ ያገኛሉ። ወደፊትም እየሄዱ ሐይቅ ጋር ደርሷል። ኮስቼ እንቁራሪቱን መሰል ፍጡር አሳዎቹን እንዲቆጣጠር ይጠይቃል። ስለዚህ ሐይቁን በቀላሉ መሻገር ይችላሉ። ነገር ግን እዚያ ካሉት አሳዎችም በመፍራትም ይሮጣሉ። ኮስቼና ናሊሲ በዚህ ወቅትም መጣላት ይጀምራሉ። ናሊሲ መጣች እና ኮስቼ ለኢቫንም ስትሄድ ታሪኩን ነገረችው። ለንጉሱ ናሊ እንደሚወደው ነገረው እና ንግስቲቱ በዚህ ምክንያት በናሊ ላይ ትቀና ነበር። ንግስቲቱ የናሊም ቤተሰብ አባላት እንቁራሪቶችን እንደ በቀልም አድርጋለች። ጠንቋዩ ሮርታት እና የንግስቲቱንም አስማት እየቀለበሰ ወደ ሰውነቱም ቀይሯቸዋል።
ኢቫን የናልሲን ታሪክ ሲሰማ በጣም ተከፋ። እሷን ለመስማማትም አንድ ጥንቸልም ወደ ናሊ ሲወሰደ፣ ናሊ ያችን ጥንቸልም ትፈራለች። ጥንቸሉ ወደ ንግስትነት ይለወጣል እና በንግስት ጠባቂዎችም የተከበቡ ናቸው። ከጠባቂዎቹ ለማምለጥም ወደ ጉድጓድ ውስጥም ዘልቀው ይገባሉ። አካባቢውንም ዘግተውታል። የእንቁራሪትም ፍጡርም በአጭር ጊዜ ውስጥም ወደዚያ ደረሰ። ጠንቋዩንም ሲያይ በጣም ተናደደ። ጠንቋዩ አሳሳታቸው፣ ፍጡሩም ይረዳቸዋል። ንግስቲቱን ለመጋፈጥም እዚያ ይቆማል። ንግስቲቱ የእንቁራሪቱን ፍጡርም ታበቀዋለች። ኢቫን ወደ ዓለሙ መመለስ ይፈልጋል። ወደ ሌላኛው መንገድም ሄዱ። ነገር ግን ናሊም ምክንያቱም ኢቫንን ትወዳለች። በማግስቱ ሲነቁ ንግስቲቱ ከጠባቂዎቹ ጋር ነበረች። ናሊሲ ከንግስቲቱ ጠባቂዎች ጋርም ተዋጋች። ናሊሲ በጦርነቱ ወቅትም በከከፍታ ላይ ትወድቃለች። ነገር ግን ወደ እንቁራሪቱ ስትቀየር አመለጠቻቸው። ንግስቲቱ ኢቫንን ከዚያ ወሰደች። ኢቫን ንግስቲቱን እያዘናጋ ከመንገድ ሸሸ። ብዙ ሰይፎችም እየሄዱ እያለ መንገድ ላይ ደረሱ። ሰይፎችን ይመለከታሉ። ንግስቲቱም እዚያ ትደርሳለች። በአስማቷ ኢቫንን ታጠቃለች። በዚህ ጊዜ ኢቫን እውነተኛውን ሰይፍ አገኘ እና በሰይፉ ምክንያትም ንግስቲቱን በቀላሉ ያጠቃታል። በኋላ ሰይፉን ለኮስቼም ሰጥቷል። ኮስቼ ያታልሏል እና ሰይፉን ከንጉሱ ጋር ለመለወጥም ይፈልጋል፣ ለድንጋይ ሲባል ብቻ። እዚህ ላይ ንጉሱ ከዚህ አቀናባሪ ጀርባ እንዳለም አወቅን። በሰይፋቸውም በድንጋያቸው ታግዞ የማይሙት መሆንም ፈለገ። ነገር ግን ንጉሱ ኮስቼን ያታልላል። ንጉሱ ኮስቼ ናልሲን ሲያጠቁ እዚያ ደረሰ። ናሊ ሊያጠቃውም ሳለ ሰይፉን ወደ ሩቅም ወረወረው። ኢቫን ሰይፉን መርጦ ወደ እውነተኛውም ዓለም ሄደ። ኢቫን ወደ እውነተኛው ዓለምም ሲደርስ ደስተኛ አልነበረም። ናሊውንም እንደዚህ መተውም እንደሌለበት ያስባል። እንደገና ከዚያም እስላኤል ውስጥም ይንቀሳቀሳል። ይህ በእንዲህ እንዳለ ጠባቂዎቹ ያዙት። ንጉሱ አስማቱንም ሊያጠናቅቅ ነበር። ነገር ግን ኢቫን መጥቶ ንጉሱን ተኩሶ ገደለው። ንጉሱ ኢቫንን ለማጥቃትም ሲመጣ ድራጎን መጣ። ኢቫንና ናሊሲን ለመልቀቅ ጊዜ እንዲያገኙ ረድቷቸዋል። ናሊ ለኢቫንም የንጉሱን ድንጋይ ቢሰብረው ንጉሱ በቅርቡ እንደሚሞትም ነገረችው። ኢቫን የንጉሱን ትኩረት ይስባል እና ሰይፉን በሚያስቀምጥበት ጊዜ ከእሱ ጋር መታገል ጀመረ። በሌላ በኩል ንግስቲቱ እና ናሊሲም ይዋጉ ነበር። ኢቫን ንግስቲቱን አገኘች። እናም ንጉሱ አባቷን ድንጋይ አደረጉት። በዚህ ጊዜ ኮስቼ ድንጋዩን ያነሳል። ኮስቼ ድንጋዩን የሚጠቀምበት ይመስላል። ነገር ግን ድንጋዩን በሰይፉ ሰበረው። ኮስቼና ንጉሱ በዚህ ምክንያትም ሞቱ። ንግስቲቱም አመለጠች። ንጉሱ ሲሞት ህዝቡ ወደ ድንጋይነትም ተቀየረ። የኢቫን አባትም በእነሱ ውስጥም ተካቷል። እርስ በርስ በመተያየት ስሜታዊና ደስተኛም ይሆናሉ። ኢቫን በዚህ ዓለም ከአባቱ ጋር እንደሚኖርም ወሰነ። በኋላ ከናሊ ጋርም ተጋባ። አንድ ቀን ኢቫንም ወደ ዓለሙም ተመለሰ። ኮማ ውስጥ ያለችው ልጅን አስማታዊ መጠጥ እንድትጠጣ ያደርጋታል። በዚህ ምክንያት ልጅቷ ደህና ትሆናለች። በእሷ አማካኝነት ፊልሙ ይጠናቀቃል።